ሰላም ጤና ይስጥልን የተወደዳችሁ ሸገር ታይምስ ቤተሰቦች እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ደሳችሁ የተወደዳችሁ ሸገር ታይምስ ቤተሰቦች የለተማክሰኞ ነሐሴ 4 ቀን 2013 ዓ.ም ተመረጥ መረጃዎቻችንን ወደ እናንተ ማድረሳችን እንደቀጠለ ነው። በተከታይነት አንድ መረጃ ወደ እናንተ የምናደርስ ይሆናል። አብራችሁ እንድትቆዩ በአክብሮት ጋብዘናል። የህዋሃት የክሽፈት ጉዞ መነጽር የሆነው ጀነራል ፃድቃን የፖለቲካ መረዳት የሌለው አዛውንት ወታደር ምዕራባውያኑ የህዋሃት መሰሶ ነው ሲሉ ያሞካሹታል። በርካቶችም ህዋሃትን ከመጥፋት የታደገው ጀግናው የጦር መሐንዲስ ነው ይሉታል። በአሁኑ ወቅት የትግራይ ወታደራዊ ኃይል ነኝ የሚለውን የማዕከላዊ እዝ እየመራ የሚገኘው የ68 ዓመቱ ሽማግሌ የቀድሞ የኢትዮጵያ መከላከያ ኃይል ኢታማዦር ሹም ጀነራል ፃድቃን ገብረትንሳኤ ኤርትራዊ ጋዜጠኛ ኦሃድ ቤናሚን አዲሱ የወያኔ ፊት ሲል ገልጾታል። የተወደዳችሁ የሸገር ታይምስ ቤተሰቦች ጀነራል ፃድቃን በቅርቡ በቢቢሲ እንግሊዝኛ ኒውስ ሃወር ላይ ቀርበው የህዋሃትን ተስፋ ቢስ የከሸፈ ምኞት ሳይታሰብ ያጋለጡበት ዘገባ ላይ ያተኮረው ትንታኔያችንን እንድታደምጡ በድጋሚ በአክብሮት ጋብዘናል። ኤርትራዊው ጋዜጠኛና የምስራቅ አፍሪካ ፖለቲካ ተንታኝ ኦሃድ ቤናሚን በቅርቡ ከሚኖሩበት ሀገር አሜሪካ በመምጣት አሸባሪው የህዋሃት ቡድንን የተቀላቀሉትና በእናቶ ጌታቸው ረዳና ዶክተር ደብረጽዮን ገብረ ሚካኤል የተቋቋመውን የትግራይ ማዕከላዊ እዝ ይመራሉ የሚባሉት ጀነራል ፃድቃን ገብረትንሳኤ በቅርቡ ከቢቢሲ ጋር ያደረጉትን ቃለ ምልልስ ከተመለከተ በኋላ ትዝብቱን እንደሚከተለው አጋርቷል። ጋዜጠኛው ቃለ ምልልሱ ስለ ወታደራዊ ጉብዝናው ሲነገርለት የነበረውን ፃድቃን በፖለቲካዊ እውቀቱ ግን ትግራይ እናቶች ጉያ እየነጠቀ የጥይት ማብረጃ ከመያደርጋቸው ህፃናት እየተሻለ መረዳት እንደሌለው ግልጽ አድርጎልኛል ሲል ይገልጻል። ለምነት የማይበቃው ድርጅት በስተርጅናው ስንቱን የወያኔ ጀግና እንዳቆላሸው ተገነዘብኩ የሚለው ኦሃድ ቤናሚን ጀነራል ፃድቃን ውትድርናው ላይ ጎበዝ እንደነበሩ ሲነገርላቸው በሰማም ኢትዮጵያዊ ህዝባዊነት ላይ ግን የተከለለባቸው ነገር እንዳለ ግልጽ ነው። ችሎታ ሁሉ ሰው እንደማያደርግ ህያው ምስክር ሆነልኝ። አገሬም ትግራይም አሳዘኑኝ በማለት ከቢቢሲ ጋር በነበራቸው ቆይታ ስለሚመሩት የህዋሃት ኃይልና ስለ ኢትዮጵያ መጻኢ ዕድል ተጠይቀው የሰጡትን ምላሽ እንዲሁም ለራሳቸው የሰጡትን የተጋነነ ግምት እንዳስገረመው በጻፈው ሀተታ ገልጿል። ከቢቢሲው ጆሊያን ማርሻል የጦርነት ዓላማቸውን እየተጠየቁት ጀነራል ፃድቃን ያስቀምጧቸውን ሶስት ቅድመ ሁኔታዎች ላብነት ያነሳው ጋዜጠኛ ኦሃድ ቤናሚን አንደኛ፣ መሬቶቻችን ያሏቸው ቦታዎች እንዲለቀቁና ትግራይን ከከበባ ለማውጣት በአዲስ አበባና በሌሎች የኢትዮጵያ ከተሞች ያሉ የትግራይ ተወላጅ እስረኞች እንዲፈቱና ሁሉን አቀፍ የሆነ በኢትዮጵያ መጻኢ ዕድል ላይ ያተኮረ ፖለቲካዊ መፍትሄ የሚያመጣ የሽግግር አካል ተፈጥሮ ውይይት እንዲካሄድ መንግስትን ለማስገደድ ነው ማለታቸውን ጠቅሶ ህወሓትና መንግስት እንዲሁም ሌሎች ፓርቲ ነን የሚሉ አካላት ቁጭ ብለው ኢትዮጵያ ስለምትባለው ግዛት ለመወሰን ያላቸው መሻትና መንጠራራት በመገረም ይገልጻል። አንድ ከሀገራዊ ስልጣን በዘቀጠ አመራር ችግር በህዝብ ተቃውሞ የወረደ ክልሉን እንዲመራ ያለውን ኃላፊነት ቶ ክልሉን ሲጠብቅ የኖረን መከላከያ ሰራዊትን ያጠቃም 1565 ሰላማዊ ዜጎችን ትግረኛ ተናጋሪ ስላልሆኑ ብቻ የዘር ጭፍጨፋ ያካሄደ ቡድን ከህጋዊ ማዕከላዊ መንግስት ጋር ከክልሉ አልፎ በሀገር ጉዳይ ላይ ለመደራደር ያላቸውን ድፍረት ስሰማ ሰውየው ጥሩ ወታደር ሊሆኑ ይችሉ ይሆናል፣ ነገር ግን በፖለቲካው ረገድ ጦር ሜዳ ላይ ከሚማግዷቸው ህፃናት የሚሻል የፖለቲካ አቅም እንደሌላቸው ያሳያል። እንደ ጋዜጠኛው ገለጻም የቢቢሲው ጋዜጠኛ ለፃድቃን ገብረትንሳኤ እናንተ እንደ አንድ ክልል እነማናችሁ? የመላ ሀገሪቷን መጻኢ ዕድል ለመወሰን የሚያስችላችሁ ምን ስለሆናችሁ ነው የሚል ጥያቄም ለጀነራል ፃድቃን አቅርቦላቸው ነበር። እሳቸውም ይህ ጥያቄ የህዋሃት ብቻ እንዳይደለ በመግለጽ ነገር ግን እነሱም አጋር ሆነው ከሁሉም የኢትዮጵያ ፖለቲካዊ ኃይሎች ጋር በመሆን አንዴ ተኩስ አቁሙ ስምምነት ላይ ከተደረሰ በኋላ ኢትዮጵያን ምን እናድርጋት አይነት ውይይት ማለታቸው እንደሆነ አብራርተዋል። ይህ የጀነራሉ ንግግር ህዋሃት በኢትዮጵያ ላይ የፈጸመውን ግፍ ከምንም ቆጥሮ ዳግም በኢትዮጵያ ህዝብ ትከሻ ላይ ለመንጠላጠል ያላቸው ምኞት ያሳያል። ይህም የ68 ዓመቱ አዛውንት ወታደር ፃድቃን ብዙም ኢትዮጵያን እንደማያውቋት ያሳያል። የትግል ጓዳቸው ሳሞራ በተደጋጋሚ ወታደር ተጠሪነቱ ለህገ መንግስቱ እንጂ ለፓርቲ እንዳልሆነ ያስቀመጡት ሁኔታ ፃድቃንን ሽው እንዳለባቸውና ወታደርነት ከጥሩ ፖለቲከኛነት እንደማይከለል ሳሞራ ገልጸውለታል። ህወሓቶች የዘነጉት ነገር ግን ልክ እንደ 1983 ዓ.ም አዲስ አበባ ገብተው የሽግግር አካል ተፈጥሮ
በኢትዮጵያ ጉዳይ ላይ እሳቸውና የህዋሃት ሰው ጀነራል ፃድቃን የዘነጉት ነገር ግን እንደ 1983 ዓመተ ምህረቱ አዲስ አበባ ገብተው የሽግግር አካል ተፈጥሮ በኢትዮጵያ ጉዳይ ላይ እሳቸውና ድርጅታቸው እንዲያቦካ ማለታቸው ሲሆን ያ ዘመን ከዚህኛው ዘመን ምን ያክል እንደተለወጠ ግን አላስተዋሉም። ህዋሃት በኢትዮጵያ ላይ ዳግም ተቀምጦ ሊወያይ ይችላል ብለው ማሰባቸው በውትድርናና በፖለቲካ መካከል ያለውን ልዩነት እንዳልገባቸው ግልጽ ነው። ምናልባትም የክፋት ባልደረቦቻቸው አገሮች የሰጧቸው ምክርም ሊሆን ይችላል እንደ ጋዜጠኛው ገለጻ። ጄኔራል ፃድቃን ግን አንድ ነገር ስተዋል ይላል ጋዜጠኛው። ኢትዮጵያ ከሚያውቋት በላይ ተለውጣለች። ይህ 3 አመትና የህዋሃት ጦርነት ኢትዮጵያን ምን ውስጥ እንደከተታት አልተገነዘቡም። አብይ በ3 አመታት ውስጥ የቆረጠና ራያቸውን ተቀብሎ ኢትዮጵያን ከፍ ሊያደርግ የሚችል ትውልድ ማፍራታቸውን አላስተዋሉም። ጦርነታቸው ከመከላከያ ጋር ብቻ ሳይሆን ከመላው ኢትዮጵያን ጋር መሆኑንም ያስተዋሉ አይመስለኝም ይላል ጋዜጠኛው። የትግራይ ጽንፈኛ ብሔርተኝነት ምርጫ አካሂዶ በማግስቱ ጦርነቱን አስጀምሮ አገር ሲተራመስ ትግራይ ነጻ ወጣለች ብሎ ለማወጅ የሄደበትን ዝቅጠት ምንነት የህፃናት ወታደሮች ጀነራል ፃድቃን የገባቸው አይመስልም። ድርጅታቸው አሁንም ጦርነቱን ማቆም የማይፈልገው ያንን ያላለቀ ካለቆቹ የተሰጠውን የቤት ስራ ለመጨረስ ነው። ሀገር እንዳያፈርስ በሚል ህዋሃትን ለ27 አመታት ታግሰን በሰላም አርፈህ ኑር ብለን ሸኘነው። አሁን ደግሞ አገር ሳያፈርስ እሱን ለማፍረስ የሚጠበቅብንን የቤት ስራ በብቃት ለመወጣት ሁላችንም ተነስተናል ይላል ጋዜጠኛና የፖለቲካ ተንታኙ ኦሃድ ቤናሚን። ህዋሃት በ27 አመታት ውስጥ የሰራውን እናውቃለን የሚለው ጋዜጠኛው እሱ ባፈራረሳቸውና ባበላሻቸው ሜዳ ላይ ቆመን ትግሉን ማካሄድና በተለይም የትግራይን ህዝብ ልብ በሚመልስ ደረጃ ያለብንን የቤት ስራ ለመጨረስ የሚጠይቀውን ሁለንተናዊ አቅም ከባድ ቢሆንም ሻሽተን የማናመልጠው ኃላፊነት ተደቅኖብናልና ሁላችንም እንሰራለን የሚለው ጋዜጠኛና የፖለቲካ ተንታኝ ኦሃድ ቤናሚን ነው። ህዋሃት በአሁኑ ጊዜ ስለ ትግራይ ራዕይ የለውም። የትግራይ ህዝብ ከሌሎች ኢትዮጵያውያን ጋር እንዴት መቀጠል አለበት የሚል እቅድና ምልከታ የለውም። በኢትዮጵያዊነት ጥላቻ የሰከሩ በቁጥር ውስን የሆኑ የቡድኑ አመራሮች የትግራይን ህዝብ ሙሉ በሙሉ በጦርነት አስጨርሰው ቀጣይ የእነርሱ ዕጣ ምን ሊሆን እንደሚችል የቢሆን ትንበያ የላቸውም። አመራሮቹ የትግራይን ህዝብ ልክ እንደነሱ ሁሉ ተስፋ ማስቆረጥና በኢትዮጵያዊነቱ ላይ ቅዠት በመፍጠር በፍርሃት እንዲያጅባቸው በማድረግ ላይ ተጠምደዋል። ለዚህም በጦርነት በተስፋ ቢስነት በሚሰነዝሩት ጥቃት ከፊት እያሰለፉ ምሽግ የሚሰሩባቸው ህጻናት ምስክር ናቸው። ህዋሃት ትልቁ ስኬቱ ኢትዮጵያን መበተን የቻለ እንደሆነ ነው። ይህ ደግሞ ለትግራይ ህዝብም ጭምር አደጋው እየከፋ ከመሄዱ ባሻገር ለብቻው የሚያወርድለት መና የለም። ህዋሃት የሰራው ትልቁ ካርታ ግን በኢትዮጵያዊነትና በኢትዮጵያ ጥላ ስር የሚገኝ እንጂ በኢትዮጵያ መቃብር ላይ ለምትገነባ ሌላ ሀገር የሚሆን አይደለም። ህዋሃት ዳግም በኢትዮጵያ ፖለቲካ ውስጥ የመወሰን ስልጣን ሊኖረው የማይችልበት ብዙ የወንጀል አመክንዮች በማሟላቱ አመራሮቹ በህይወት ወይም ከእስር ቤት ውጪ ለመቆየት ያላቸው ድል የትግራይ ህዝብ በጦርነት የሚቆይበት የጊዜ ርዝመት ብቻ ነው። ለዚህም ይመስላል የትግራይን ወጣት በጦርነት አስፈጅተው ሌላ ለነሱ እድሜ ማራዘሚያ ህጻናትን ማዝመት የጀመሩት። የተወደዳችሁ የሸገር ታይምስ ቤተሰቦች በትንታኔያችን የያዝነው ጉዳይ ተከታተላችሁትን ይመስል ነበር። ስላዳመጣችሁን አመሰግናለሁ። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜን ተመኘን። ሸገር ታይምስን ላይክ እና ሼር አድርጉ። ሰብስክራይብ ያደረጋችሁም አብራችሁን እንድቆዩ ዘንድ የአክብሮት ግብዣችን ነው። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።